ነቢዩ ዳዊት በእግዚአብሔር ፊት እግዚአብሔር እንደስ የማያስኝ ነገር እንዳደረገ መጽሐፍ ቅዱስ ይናገራል እግዚአብሔር ቅዱሳን በመንፈስ ተነድተው እንዲጽፉት አደረገ ስንት ሺህ ዓመት ሰው ያነበዋል እግዚአብሔር ገበና ሸፋኝ መሆን አቅቶት ነው በጭራሽ አይደለም ለዳዊት ይህንን የንስሐ የመመለስ እድል የሰጠው ወደፊት ከሱም በኋላ ማለት ነው ሰው ቢበድል ሰው ከእግዚአብሔር መስመር ቢወጣ የመመለሻው መንገድ ምን እንደሆነ ለማሳየት ነው እግዚአብሔር የተባረከ ይሁን ስለዚህ ንጉስ ዳዊት ያንን በደል ያንን ኃጢአት በእግዚአብሔር ፊት አደረገ ነቢዩ ናታን መጥቶ ቀስ ብሎ አረጋግቶ ነገረው ከዛ በኋላ አንዲት ቃል አለች ሁለተኛ ሳሙኤል ምራፍ 1ራ ሁለተኛ ሳሙኤል እንደሆነ በቀደማ አንብቢያት አለው ባለፈው ሳምንት ቁጥር 13 ላይ ሁለተኛ ሳሙኤል ምራፍ 12 ቁጥር 13 ላይ ዳዊትም ናታንን እግዚአብሔርን በድ ያለሁ አለው ይላል በቃ ሄ ነው ንስሐ አይደለም ይሄ የጥፋቱና የበደሉ ኢንቴንሲቲ ጥልቀቱ በጣም በጣም ዲፕ ስለሆነ በጌታ ፊት ገና ዝርዝሩን ዝርዝሩን አልገባም ዳዊት አሁን ይሄ ይሄ ምን ልበላችሁ በጣም በጣም የተሰበረ ሰው ብዙ ማውራት አይችልም ቢ ከተረጋጋ በኋላ ጊዜ ሲያገኝ ስጠይቁት ቀስ እያለ ቀስ እያለ ቀስ እያለ የተነፍስላችሁ ይሆናል እንጂ ራይት ዌይ ዝርዝር ነገር ማውራት አይችልም ምክንያቱም ነቢዩ አምጥቶ ፊት ለፊት ነው ያሳየው ስህተቱ ደግሞ ፈጥሮ አደለም በትክክል ያደረጋትን ነው በእግዚአብሔርም ስም ነው እየነገረ ያለው እግዚአብሔር እንዲህ ይልሃል ነው ኦፒኒየን አይደለም እየነገረው ያለሁ። ተስታውሱ እንደሆነ ለእግዚአብሔር ቤት ስራ ስራ ይለኛል ሲል ኦፒኒየን ነው የነገረው እግዚአብሔር ከአንተ ጋር ነው ጓሄድ ስራ ነበር ያለው ይሄ ኦፒኒየን አይደለም የሰራዊ ጌታ እግዚአብሔር እንዲህ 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 አርጋሃል እያለህ ነው ብሎ ነው የነገረው በዳዊት ጫማ ውስጥ ሆናችሁ ማሰብ ነው እንግዲህ እንክትክቱ ነው የወጣው ዳዊት ንጉስ ነው ግን እንዳትረሱ ንጉስ እንክትክቱን እስኪወጣ ድረስ እግዚአብሔር መናገር ይችላል ክብር ለእግዚአብሔር ይሁን የእግዚአብሔር ድምፅ በኃይል ስለዚህ ፊት ለፊት ነው የተጋፈጠው ዳዊት አንድ ነገር ብቻ ለናታን ነገረው አልከራከርህም ኤክስኪዩዝ አልሰጥም አንተ በእኔ ቦታ ብትሆን ያችን የመሰለች ቢዩቲፍል ሴት ሻወር ስትወስድ ታልፋት ነበር እያለ ሌላ ሙግት ውስጥ አልገባም እንዲኮ ያረቁት ከዚህ የተነሳ ለዚህ በፍጹም በፍጹም ጊዜ የለውም ለምን ልቡ እንክትክት ብሏል ዳዊት እግዚአብሔር የሚፈልገው ልብ እንዲህ አይነት ልብ ያርግልን ከመከራከር ማለት ነው ከመሟገት ብሌም ሽፍት ከማድረግ እኔ እንግዲህ ቴዲ ብዙ የጋብቻ አማካሪ ነሀቅ ብዙ አይነት ኬዝ ወደ አንተ ይመጣል ምናልባት ስንት ሰው በፊትህ አድሚት አድርጎ በቃ እኔ ኔነኝ ጥፋተኛው ይል እንደሆነ አላቅም በጣም የሚቀለን ብሌም ሽፍት ማድረግ ነው እሷ ናት እሷ ናት እሱ ነው እሱ ነው እነሱ ናቸው ነው እንጂ እኔ ነኝ ማለት የሚችለው ሰው እግዚአብሔር ሲረዳው ብቻ ነው። ዚህ ዳዊት ማንም ላይ አላሳበበም ይሄን አርጋሃል ይልል እግዚአብሔር አንተ አሁን እውነት ማድረግ ነበረብህ ነው እያለላለ ይህን ሰጠው ከሳኦ ልጅ አዳንኩ ይሄን ረኩል ይሄን ረኩል ምላሹ ይሄ ነው አሳው የእስራኤልን ህዝብ እግዚአብሔር በምርደበዳ ሲመራ የወቀሰበት አወቃቀስ አስር ታምር ሰርቼ ከግብፅ አወጣችሁ አስር የተፈታተኑኛ ያላችሁ ቁጥር በቁጥር ጠቅሶ ማለት ነው ከግብፅ የወጡት በአስረኛው ታምር ነው መንገድ ከጀመሩ በኋላ አስር ጊዜ ተፈታተኑት ቆጠረ እግዚአብሔር ለአስር ታምራት አስር ምስጋና ማቅረብ ሲቀባችሁ አስር ፈተና ለእኔ አለ እግዚአብሔር ዳዊትንም ልክ እንደዚህ ነው ኮንፍሮንት እያደረገው ያለ ይሄን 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 አርገል አንተ ይሄን ታረጋለ እንዴት ነው ያቃለልከኝ የሚል መልእክት ሲመጣለት ዳዊትም ናታንን እግዚአብሔርን በድ እያለሁ አለው አንድ ናት በቃ የተናገረ ከዛ አቋርጦ ናታንም ዳዊትን እያለ ነው የሚቀጥለው በቃ እችናት ናት እቻ አደለችም እቻ እዚሁ ክፍል ላይ አንድ የጸለያትና ጾም ይዞባት የነበረች ኬዝ አለች ይሄ የሚወለደው ህፃን እንዳይሞት ግን ሞተ እንደሚሞትም ነግሮታል ናታ አልባት እግዚአብሔር ምረት ካደረገ ብሎ ነበረ የሰባት ቀን ጾም የያዘው እሱም ላይ ትንሽ ነገር አለ ለአንብብላችሁ ዳዊትም ናታንን እግዚአብሔርን በድያለሁ አለው ናታንም ዳዊትን እግዚአብሔር ደግሞ ኃጢአትህን አርቆልሃል አትሞትም በጣም ደስ የሚል መልክት ነው ይሄ ይውላችሁ ናታን ፐርሰናል አላረገውም ኬዝ ፐርሰናል አላደረገውም ስልምን ማለት ነው እየጠበቀ ዳዊትን ማስፈራሪያና የገንዘብ መቀበያ አላደረገውም ይሄንን የዳዊትን ት በመጀመሪያውኑ የበደለው ዳዊት ናታንን አደለ እግዚአብሔርን ነው የበደለው ይቅርታ አድራጊም እግዚአብሔር ስለሆነ ነው እግዚአብሔር በናታን በኩል እየተናገረ ናታን የራሱ ኬዝ አላደረገውም ይሄንን ነገር አንዱ አደጋ ይሄ ነው ይሄ ሰው ከዚህ ነገር ውስጥ እንዲወጣ የናታን ፐርሰናሊቲ በጣም በጣም ወሳኝ ብዙ ሰው ካፕቲቭ ሆኖ የሚቀረው ምርኮኛ ሆኖ የሚቀረው በኃጢአቱ ፕሮፐርሊ ከኃጢአት የሚወጣበትን መንገድ የሚያሳየው አገልጋይ ከማጣቱ የተነሳ በሁለተኛ ጢሞቴዎስ ምራፍ ሶስት ላይ ሄዳችሁ ብትመለከቱ እውነትን እየተማረ እየሰሙ እውነትን ወደ ማወቅ ሊደርሱ የማይችሉትን ሞኞችን ሴቶች ያታልሏቸዋል ደግሞ ይማርኳቸዋል ካፕቲቭ ያደረጓቸዋል ምርኮኛ መብት የለውም በጦርነት ለምሳሌ አሁን ከማረካችሁ የሌላውን ወገን ጦረኛ ምንም መብት የለውም የተማረከ ሰው እንዳረጋችሁት ነው የሚሆነው ያዘ ናታን ዳዊትን ካፕቲቭ ሊያረገው አለሞከረም ጭራሽ ሙሉን የእግዚአብሔርን መልክት ነበር የሚነግረው እግዚአብሔር እንዲህ ብሎ ሲል ልክ ነው እኔ እግዚአብሔርን በድ ያለው ሲል እዛው ደግሞ መልስ ሰጠው ኃጢአትህን እግዚአብሔር አርቆልሃል አትሞትም ይሄ በጣም ደስ የሚል ዜና ነው ምክንያቱም በህጉ ከተሄደ ዳዊት መሞት አለበት የገነደሳቸው ግንዲላ ትእዛዛቶች ይገደል የሚል ነው እቺን አመንዝራ ሴት ዮሐንስ ወንጌል ምራፍ ስምንት ላይ እነዛ ከሳሾች ሲያመጧት ትገደል እንዲል አደለ ኢየሱስ ህጉ እንደዛ ነው የሚለው እጅ ከፍንጭ ተይዛለ ስታመነዝር እሺ ምንድን ፍርድ ሙሴ ትገደል ነው የሚለው አንተ ከዛ ታብሰዋለ ወይስ እንዴት ነው ብለው ነው ይዘው የመጡት እዚ አሁንም ዳየት ይሙት ነው ህጉ ግን እግዚአብሔርን በድይ ያለሁ ብሎ ይቅርታ ከእግዚአብሔር ዘንድ ብቻ እንደሆነ ኢቭን ይሄ በናታን የመጣለት መረጃ ሊገለውና ሊያጠፋው እንዳልሆነ ገብቶታል ታይ ስለዚህ አትሞትም አለው ነገር ግን በዚህ ነገር ለእግዚአብሔር ጣላቶች ታላቅ የስድር ምክንያት አድርገሃልና ስለዚህ ደግሞ የተወለደ ልጅ ፈጽሞ ይሞታል አለው ናታንም ወደ ቤቱ ተመለሰ በቃ ጨረሰ አገልግሎቱን ጨረሰ ናታን አይጨምርም አይቀንስም እግዚአብሔር ያለውን ነው የሚለው ሰው ከዚህ ጨረሰ ቀጥሎ ዳዊት ነው የሚቀጥለው እንደዚህ ይላል ቁጥር 15 እግዚአብሔርም የኦሪዮ ሚስት ለዳዊት የወለደችውን ህፃን ቀፀፈ ምክንያቱም በእናታን ተናግሯል ይሄንን እንደሚያደርግ እንግዲህ ይሄ የኃጢአትን አስከፊነት ነው የሚያሳየ አሁን ይሄ ህፃን ነው ሰንት ነው ተመልከቱ ለምን ለምን ይሞታል ይሄ ሰው ኃጢአት ይሄን ያህል ነው የሚበክለው ይሄ ሬዲየሱ የመበከል አቅሙ በጣም በጣም ሰፊ ነው በኃጢአተኞች ምክንያት ለጻድቃን እንኳን የሚተርፍ ስንት ክፉ ነገር እንዳለ ነው የምንረዳው እንዲህ ላይትሊ እንደምናየው አይደለም አንድ የሚሰራ ኮሚት የሚደረግ ኃጢአት ብዙ ብዙ ነገር መነካካት ይችላል ቤ ክስክም እናየዋለን በዳዊት ፋሚሊ ውስጥ ያመጣውን ጣጣ ማለት ነው ከዛ ቀሰፈ እጅግም ታሞ ነበር ይላል እና ከመሞቱ ከመቀሰፉ በፊት ግን ዳዊት አንድ ነገር አደረገ ያት አትሞትም ተብያለሁ ስ ወንደርፉል አለመሞት የራሱ ትልቅ ነገር ነው ይህንን ፕሮሚስ እግዚአብሔር መግባቱ በጣም ደስ ብሎኛል ሀባውት ልጅ የራሴ ልጅ ነው የቤርሳቤ ልጅ ነው እሽኛንን ያጠፋ ነው ይሄ ግን በምን እንትኑ ብሎ በእግዚአብሔር ፊት ሊጸልይ ተነሳ ቁጥር 16 ዳዊትም ስለ ህፃኑ እግዚአብሔርን ለመነ ዳዊትም ጾመ እንግዲህ ተመልከቱ ልመና አለው ጾም አለው ገብቶም በመሬት ላይ ተኛ በጣም ራሱን ሀንብል እያደረገ ነው እንግዲህ ምናልባት የተመቻቸ አልጋ ላይ ሊሆን ይችላል ይችላል የሚተኛው ከዚህ በኋላ ኖ መሬት ላይ ነው የምተኛው አለ ምናልባት ከእኛም አገር ጋር ጾም ሲያዝ እንደዚህ አይነት ልምምዶች ፕራክቲሶች እንዳሉ ታቃላችሁ እና መሬት ላይ ተኛ የቤቱም ሽማግሌዎች ተነስተው ከምድር ያነሱት ዘንድ ባጠገቡ ቆሙ እርሱ ግን እንቢ አለ ከእነርሱም ጋር እንጀራ አለበላም ምግብም አይበላም መተኛውን ቀይሯል የሽማግሌዎቹን ምክር እየሰማ ደን በቃ ተውኝ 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 በእኔ መዘዝ በእኔ ጣጣ ነው ይሄ ህፃን ልጅ እንደዚህ የሚሆነው ናታን ነግሮኛል ስለኔ መቆየት ስለ ልጅ መሞት ነው የነገረኝ እንግዲህ በጣም ደስ የሚል ዜና አደለም ደስ የሚል ደስ የማይል ዜና ሲነገራችሁ የሚሰማችሁን ስሜት እንደማሰብ ማለት ነው ስለዚ አልሰማም ማለ ሽማግሌዎቹን በሰባተኛውም ቀን ህፃኑ ሞተ ናታን እንደተናገረው ሆነ ኃጢአት መራራ ነው በጣም በጣም ታፍ ነገር ነው ነውእ እንደዚህ እንደምናስበው አይደለም በፍጹ በኋላም ማነሰዋለው ስለ ብዙ ነገሮች መገለጥ አለን ሬቬሌሽን ሬቬሌሽን መገለጥ ስለ ኃጢአት መገለጥ ከሌለን ብዙ ህይወታችን ይንገዳገዳል ስለ ኃጢአት መገለጥ ከሌለ አስከፊነቱን ከሀጢአት የመውጫ መንገዱን ምናምን ያላወቀ ሰው በጣም ነው ሰፈር የሚያደረገው ስለንትን መገለጥ አለኝ ይላል አሁን አንድ ሰው ስ ጎድ ሀባት ስለ ኃጢአት መጽሐፍ ቅዱስ ኃጢአትን በተመለከተ የሚያስቀምጥበት ሌቭል ማወቅ በጣም በጣም ትልቅ መገለጥ ነው ትልቅ እውቀት ነው ምክንያቱም ኢየሱስ ክርስቶስ ከኃጢአት ሊያድነን የመጣው የኃጢአትን ደብዝ ካላወቁኝ ከምን እንዳተረፈ ይላቅ አልችልም ዝም ብሎ ቀለል ያለ ነገር ያደረገልኝ ነው የሚመስለኝ ማለት ነው የመጣበት ዋና ዓላማ ሱ ስለሆነ በሰባተኛውም ቀን ህፃኑ ሞተ የዳዊትን ባሪያዎች ህፃኑ በህይወት ሳለ ብንነግረው አልሰማንም ይልቁንስ ህፃኑ እንደሞተ ብንነግረው እንዴት ይሆን ይሄ የእነሱ አሰብሽን ነው እንግዲህ ሳይሞት እንደዛ ከሆነ ሞታል ካልነውማ ራሱን ያጠፋል ነው ቀጥታ ያሰቡት ተመልከቱ እንዲ በነፍሱ ክፉ ያደርጋል ብለው ህፃኑ እንደሞተ ይነግሩ ዘንድ ፈሩ ይላል በነፍሱ ክፉ ነገር ያደርጋል ማለት ራሱን ሶሳይድ ያደረጋል በቃ ይሰቀላል ወይም የሆነ ነገር ወይ በእንትን ወቅቶ ወይም ግደሉኝ ብሎ አንዱን ወታደር በቃ ይሞታል ብለው ነው ያሰቡት ዳዊት ግን በፍጹምና እነሱ እንዳሰቡት አይነሰው አይደለም ሌላ ቴዎሎጂ ነው ያለው የሚገርማቸው አሁን ዛሬ ዋና የምንመለከተው ዳዊት ስለ ኃጢአት እና የኃጢአት መውጫ መንገዱን እንዴት ነበር የሚረዳው ምን ነበር የዳዊት ቴዎሎጂ ነው ዛሬ ምን ቴዎሎጂ ስላቸው በጣም የሆነ ዊርድ የሆነ ቃል እየተጠቀምኩ እንዳይመስላችሁ ስለ እግዚአብሔር ማወቅ ማለት ነው ስለ እግዚአብሔር ምን እግዚአብሔር ኃጢአትን እንዴት እንደሚሄ መላቀቂያ መላቀቂያና ነፃ መውጫ መንገዱ ምን እንደሆነ እነዚህ ነገሮች ማለት ነው በቃ ይሄ ሰው ራሱን ያጠፋል በነፍሱ ላይ አንድ ክፉ ነገር ያደርጋል ብለው አሰቡና ለመንገር ፈሩ ግን ሲንሾካሾኩ ሰማቸው ይነገረው አይነገረው ይነገረው አታስብም እንዲ አንድ ልጁ ታሞ እንደዚህ የሆነ ሞታል ብትለው በህይወት ይተርፋል ይሄ ሰውይ ገምት እንጂ አስብ እንጂ ለሰው የሚነገርና ማይነገር ኖ እንንገረው የመጣ ምጠት አደደብቀን ስንት ዓመት ይባባላሉ ሰማቸውና እንደዚ ያደረገ እሱ ቁጥር ሀያ ቁጥር 19 ዳዊትም ባሪያዎቹ በሹክሹክታ ሲነጋገሩ ባየ ጊዜ መንሾኳሾክ ማለት ይሄ ነው በሹክሹክታ ሲነጋገሩ ባየ ጊዜ ዳዊት ህፃኑ እንደሞተ አወቀ ደግሞ ደሞ አባት ልጁ ሲሞት ያውቃል የሚገርማቸው ይነግረዋል በ ውስጡ በደንብ አውቋል እነሱም የትንሾካ ሽኩ ነው በቃ ተገጣጠማለት ሞተ ላቸው ሞተ ህፃኑ እንደሞተ አወቀ ዳዊትን ባሪያዎቹን ህፃኑ ሞቷል አወቀ አውቋል ግን ስለ ኮንፈርሜሽን እነርሱም ሞቷል አሉት ሞቷል ሲሉት እንግዲህ የሚቀጥለውን እርምጃ በጣም እየተጠባበቁ ነው በቃ ራሱን ያጠፋል በቃ እያሉ ነው የዳዊት ቴዎሎጂ ግን በጣም የሚገርም ነው ለሞተ ሰው አይጸልይም ዳዊት ሌሰን እያገኛችሁ ነው ለሞተ ሰው አይጸልይም ዳዊት በህይወት ላለ ሰው ግን ይጸልያ ትክክል ይሄ ነው ግን ይሄ መረዳት እነዛ ሰዎች የላቸው ራሱን ያጠፋ ለምንድነው እራሱን ራሱን እራሱን አያጠፋም አትሞትም ተብሏል ፎርጊፍ ተደርጎ ኃጢአትህን አርቆልሃል አትሞትም ልጁ ነው የሚሞተው ተብሏል ድንገት እግዚአብሔር እንደው ማይንዱን ከቀየረ ብሎ ከሆነ ጾም ጸሎት ይገባ ስለዚህ ልጁ ሞተ ሲባል ራሱን ሲጥ አያረግም በጭራሽ አያረግም እነሱ እንዲሁ መስሏቸውን ያደረገውን ተመልከቱ ዳዊትም ከምድር ተነስቶ ታጠበ በኦፖዚት ነው እያደረገ ያለው። መሬት ላይ እንከባለላል ሲሉ የምም እንከባለል አልንከባለልም ታጠበ ተቀባም ይሄ እንግዲህ ስትጾም እንደዚህ አርግ አደል ያለው ኢየሱስ ማቴዎስ ወንጌል ምዕራፍ ስድስት ላይ ፊትህን ተቀባ ነው እኮ ያለው ስትጾም ለሰዎች እንደምትታይ ጠውልገህ ምናምን በፍጹም እንዳትታይ ስትጾም እንደዚህ አደርግ ነው ያለው ስለዚህ ዳዊት ተቀባ ይላል በቃጾም ዘሎቱን ጨረሰ የእግዚአብሔር ሀሳብ እንደሆነ ገባው የተቀየረ ነገር የለም ልጁ ይሞታል በቃ ከዚህ በኋላ እንደገና መቀጠል ለምንድን ነው መቀጠለው ልጁ ረዲ ምን ሞተዋል ታጠበ ተቀባም ልብሱንም ለወጠ ወደ እግዚአብሔርን ቤት ገብቶ ሰገደ በጣም የሚገርመኝ በእግዚአብሔር ላይ ተነጫነጫ አደለም ሚለው ዲዘርቭ ከአንተ ጋር ስማማለሁ አሁን ልጁ መከሰፉ እንደዚህ መሆኑ ናታንም ነግሮኛል እንደው ድንገት ሀሳብ ከተቀየረ ብዬ ነበረ ለማንኛውም አያግር ዚሁ በቃ ብሎ ወደ እግዚአብሔር ቤት ሄዶ ሰገደ ሰው እንደዚህ አይነት ነገር ሲደርስበት እግዚአብሔር ቤት ይሄዳል ወይስ በጣም በመነጫ ኮምፕሌን በማድረግ ሌላ ቦታ መዋል የሌለበት ቦታ ከማያምኑ ሰዎች ጋር ምናምን አሳልፍ አሳልፍ አደለ የሚለው እግዚአብሔር ጋር ነው የሚጣላው ሰው ዳዊት ግን እንደዚህ አላደረገም ለምን ገና በቅጡ እንኳን በራሱ ኬዝ ንስሐ ገብቶ አልጨረሰም ይሄ ሰው አሁን የእሱ አትሞትም ተብሏል የልጁን ኬዝ ነበረ በቃ ሀንድን ለማድረግ እየሞከረ ያለው እንደማይሆን አረጋገጠ ገባና ሰገደ ወደ ቤቱን መጣ እንጀራ አምጡልኛለ ያውም ራሱ ጠይቆ ባለፈው ኮ ሲጠየቅ እንቢ ብሏል በሰባቱ ቀን ውስጥ እነዚህ ሽማግሌዎች ግራ ነው የሚገባቸው ምንድነው እያደረገ ያለው ይሄ ሰው በቃ የዳይት ቴዎሎጂ እንደዚህ አይነት ነው እነሱ ይደርሱበት ይችላሉ አሁን ይህንን እሱ ግን እንደዚህ ነው የሚያምነው በቃ አምጡልኝ ምግብ አምጡልኝ አለ በፊቱም አቀረቡለት በላም ባሪያዎቹም ይህ ያደረግከው ነገር ምንድን ነው ይሄም ባይጠይቁ ነበር የሚገርመኝ ገብተን አልገብቷል ምን ሁኔ የገባቸው የሚገባ አይደለም እያደረገ ያለው ነገር ምንድን ያደረግከው አሉት በህይወት ሳለ ስለ ህፃኑ ጾምህና አለቀስህ ከሞተ በኋላ ግን ተነስተ እንጀራ በላህ አሉት ስ ሪ ኦድ የምታደረገው ነገር ይህ ነገር ጭንቅላትህነካህ እንዴ አንዳንድ ጊዜ ሀዘን ደርሶብን ከሀዘናችን ቶሎ ስንጽናና ሰው ይደነግጠ ወይ ጨካኝ ያደረገናል ረች በጣም ናት ወይ እናቷ ሞቶ በሶስተኛው ቀን ከተጽናናችስ እንዴ መንፈስ ቅዱስ ካገለገላትስ እና እየየትበል አንዶር እውነተኛ ሀዘን ያዘነን ሰው መንፈስ ቅዱስ ምን ያደረጋል ያጽናናል አጽናኝ እልክላችኋለሁ አደል ያለው ጌታ ኢየሱስ ላዘነ ነው አጽናኝ የሚያስፈልገው የምር ዲብ ላዘነ ሰው መንፈስ ቅዱስ ያጽናን ነው አልመጡ ስለዚህ ዳዊትን እንደዚህ ነው የሆነለት ምንድነው ያደረገው በጣም ኦድ የሆነ ስራ ነው አልገባንም አሉት እሱም ህፃኑ ሕያው ሳለ እግዚአብሔር ይምረኝ ህፃኑንም በህይወት ይኖር እንደሆነ ማን ያውቃል ብዬ ምን አልባት ነው ያውም እዛ ሰባቱ ቀን ጾም ጾሎቱም ላይ እንደው ልዩ መገለጥ መጥቶልኝ አይደለም እንደው እግዚአብሔር በጆሮ ሽኩ ብሎ በናታን የተናገርኩትን ሀሳብ ሽር አንተ በጾም በጸሎት ሰባት ቀን ከቆየህ ልጅ አይሞትም ምናምን የሚልም ነገር መቶልኝ አይደለም ማን ያቃል እኔም አላቅም ኔ እስቲ ዝም ብዬ ግን በእግዚአብሔር ፊት ልጸልይ ልጹም ብዬ ነበር ያደረኩት እና ማን ያውቃል ብዬ ጾምኩ አለቀስኩም አሁን ግን ሞቷል የምጾመው ስለምንድን ነው አያችሁ ጾም ፐርፐዝ አለው ማለት ነው የምጾመው ለምንድን ነው በሆኑ እንግዲህ እመልሰው ዘንድ ይቻለኛለን እኔ ወደ እሱ ሄዳለሁ እንጂ እሱ ወደ እኔ አይመለስም አለ በጣም ኮንትሮቨርሻል የሆነ ቴክስት ነው ይሄንን እዚህ ጋር በመድረክ ይሄንን አላስተምርም አላስተምርም በግላችሁ አጥና ይንን ቁጥር ምንድን ነው እኔ ወደ እሱ ሄዳለሁ እንጂ እሱ ወደ እኔ አይመጣም ማለት ምን ማለት ነው በጣም አከራካሪ ብዙ አይነት ተርጉም ያለው ቃል ስለሆነ እንዲህ አይነት ቴክስቶችን ያውም እኔ አባል ባልሆንኩበት ዲኖሚኔሽን ውስጥ መጥቼ እንደዚህ አይነት ቃል ላብራራ አልደፍር ይቅርታ ትሄድዬ እንግዲህ ዞሮ ዞሮ ግን ሞቷል ልጄ ከዚህ በኋላ ለሱ ምንም ጾምና ጸሎት ውስጥ አልገባም ብሎ ይህንን አደረገ ኦኬ ስለ ልጁ ይሄ ነበረ የሰባት ቀን ቆይታው ስለ ራሱ ሳትያት መዝሙር 51 ደስ የሚለው ነገር የዳዊት ታሪክ አንደኛ ሳሙኤል ሁለተኛ ሳሙኤል ነገስት ላይ ብቻ አይደለም ያለው መዝሙረ ዳዊት ውስጥ አለ በየመሃሉ ነቢያትም ያነሱታል አዲስ ኪዳን ላይ በጣም የተጠቀሰ ሰው ነው የዳዊት ከመዝሙሩም ከሳሙኤል መጽሐፍም ላይ ብዙ የአዲስ ኪዳን ጸሐፊዎች ኮውት ያደርጉታል ዳዊትን ከኢየሱስ ቀጥሎ የተጠቀሰ እሱ ነው ብያችኋለሁ ባለፈው በጣም የተጠቀሰው ኢየሱስ ነው ባይበል ላይ ቀጥሎ ዳዊት ነው እና በጣም ሲግኒፊካንት የሆነንትን ነበረው ማለት ነው ይሄ ሰው በእግዚአብሔር መንግስት ስራ ውስጥ ስለዚህ መዝሙረ ዳዊትም ብዙ የዳዊት ነው መቶ ሀምሳ መዝሙር አለ መቶ ሀምሳውም የዳዊት አደለም አይሮነ ከዚህ በፊት የተናገርኩ ይመስለኛል በዚሁ መድረክ ላይ የሌሎችም ዝማሬ አለ የነ ሙሴ ዝማሬ አለ የነ አሳፍ አለ የቆሬ ልጆች አለ ሰለሞን አለ የነ ሀጌ ነ የብዙዎች አለ የሚበዛው ግን ከመቶ ሀምሳዎች ውስጥ የዳዊት ነው ዳዊት በተለያየ ሁኔታ ውስጥ ሆኖ የዘመራቸው መዝሙሮች አንዱ የሚገርመኝ ነገር የእግዚአብሔር ህዝብ የሚዘምር ህዝብ ነው ዝማሬ የሁሉም እምነት ተከታዮች ካልቸር ወይንም ልምምድ እንደሆነ እንዳታስቡ ብዙ እምነቶችን ብታያቸው አይዘምሩ ምንድነው ታዲያ የሚያደረጉት የሆነ እንደዚህ ነገር ነው የሚሉት ነው የሚሉት ለምን እንደሆነ አላቅም እኔ ይህን ለአብራራ አደለም ዛሬ የቆምኩት ግን አይዘምሩም በ እና መዘመርም እግዚአብሔር ሲሰጥ እግዚአብሔር ሲፈቅድ ነው እና ዝማሬን እንደቀላል እንዳታዩት የሚዘምሩት ዳዊትም ሆነ ሌሎቹ የሚዘምሩት በደስታቸው ቀን ብቻ አይደለም ምናልባት አሁን ያቆብ መልእክት ላይ ደስ ያለው ይዘምር ያዘነ ደግሞ ይጸልይ አደለም ይለው ያዘነ ይጸልይ ሲል ያዘነ አይዘምር ማለት አደለም የደስታ መዝሙር ግን አይዘምር ነው ለምን አዝኖ አላ ረዲ አብሮ አይሄድም? ያዘነ ሰው መዘመር አይችልም ሳይሆን መዘመር ይችላል የሀዘን መዝሙር ግን መዘመር ይችላል አዘኑ ሊወጣ የሚችልበትን አይነት ዝማሬ በእግዚአብሔር ፊት ሊያቀርብ ይችላል ከታ መጣ ይሄን ያቆብ ይሄን አላለም ካላችሁ ሆኝ የተዘመሩ ላይ መዝሙሮች ሴቲንጋቸውን ሴቲንግ ማለት መቼት ማለት ነው መቼት መቼና የት በጭሩ ሲባል ማለት መቼና የት ነው የተዘመረው አሁን መዝሙር አንድ መቼቱ መቼና የት ነው የተዘመረው ሲባል መቼ ለሚለው ከቤርሳ ብሄን ከቤርሳ ጋር በመነዘረ ጊዜ ኦሬዮን ባስገደለ ጊዜ ልጁ በሞተ ጊዜ ናታን መቶ ኮንፍሮንት ባደረገው ጊዜ ልክ በዛን ጊዜ ነው የት ነው በወቅቱ የነበረበት ቦታ ላይ በኢየሩሳሌም በዳይት ከተማ ተቀምጦ በአማረ ቤት ውስጥ እያለ ምናምን ስለዚህ መቼቱን ወይንም ሴቲንጉን በምንድን ነው የምናውቀው መዝሙር አንድ በቅንፍ ሃምሳ 51 በትንንሾ የተጻፈችውን አንብቦ አንዲት በጣም መወዳት ጓደኛ ያለች ከድሮ ጀምሮ በቸርች ውስጥ ምናምን አብረን ያደግን? እና ሺዝ ቬሪ ኦነስት ከኔ ጋር ስናወራ ከእሷ ጋር ሳወራ በጣም በነፃነት ነው የምናወራው እና ካለን ቅርርብ የተነሳ እኔ በእናቴ መዝሙረ ዳይት ላይ በትንሽ የተጻፉት ደስ አይሉኝም ማለት ለምን እኔ እንጃ ኔ ደስ ምንም ማድረግ አይቻለ አንተስ አለች ደስ አይሉኝም ደስ ይሉኛል እኮ አደለም ሴቲንጉን እኮ ነው የሚነግሩሽ ነገሩ መቼና የት እንደተዘመረ ነው የሚናገረው እና እሱን ካላነበብ ዝማሬው ስለምን እንደሆነ እንኳን አታቂም ብዬ ያው ያለኝን እንትን ሼር አደረግኳት አይሆፕ ከዚህ በኋላ የተቀየረ ይመስለኛል አቃውሞ እና በትንንሹ የተጻፈችውን የማይወድ ካለ ከዛሬ ጀምሮ ወደ ለማለት ነው መዝሙር በቀንፍ 51 በትንንሹ የተጻፈው ለመዘምራን አለቃ ወደ ቤርሳቤህ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር እሲ የንስሐ መዝሙር ነው ግን መዝሙር ነው የሐዘን መዝሙር ነው ግን መዝሙር ነው ምን ማለት ነው ነገራቸውን ሁሉ የተሰማቸውን ሁሉ በእግዚአብሔር ፊት የማቅረብ ልምምድ ነበራቸው ማለት ነው አሁን እዚህ ውስጥ እንኳን አንዳንድ ሰው እኔ እኔ ምን ብዬ ዘምራል ረን ካለ የሐዘኑን ዘምር አው እውነት ነው ያወጣል ያወጣልኮ ክብር ለእግዚአብሔር ይሁን በዛ ዝማሬ ውስጥ እኮ እንዴት አርጎ መንጭቆ ጌታ እንደሚያወጣቸው አታቁ መሸሻ አይደለም የሚያዋጣው ልክ አሁን ናታን መጥቶ እንዲህ አርገሃል ብሎ ፊትለፊት ሲነግረው ሁለተኛ ሳሙኤል ምራፍ 12 ላይ ስለ ልጁ ጸለ የለልና ስለ ራሱ ስድል ሁለተኛ ሳሙኤል ላይ ጽፍልን የት ነው ይሄው መዝሙራም 5 እኮ የዛን ጊዜ ስለሰራው ነገር አደለም ማን ነው ደፍሮ እንደዚህ የሚለው ይኸው ጻፈልን እኮ ወደ ቤርሳቤህ በገባ ጊዜ ነቢዩ ናታን በነገረው ጊዜ የዳዊት መዝሙር ይላል ስለዚህ በእግዚአብሔር ፊት የጸለየው ጸሎት የዘመረው ዝማሬ ነው እና መዝሙር 51 በመጽሐፍ ቅዱስ ውስጥ ስለ ኃጢአት ስለ ንስሐ አገባብ በጣም በጣም ፕሪፍ በሆነ መንገድ የሚናገር የመጽሐፍ ቅዱስ ክፍል በዋናነት የሚታወቀው መዝሙር 51 ተመልከቱ እግዚአብሔር ከሰዎች ውድቀት እንኳን እንዴት ሌሰን እንደሚያወጣ ተመልከቱ ዳዊት በወደቀው ውድቀት ዛሬ ድረስኛ አስገራሚ አስገራሚ መገለጥ ስለ ኃጢአትና ከኃጢአት መውጫ መንገዱን እንድናገኝ አደረገ ክብር ለእግዚአብሔር ይሁን ከየትኛውም የተበላሸ ታሪክ ውስጥ እንኳን እግዚአብሔር መልካም ነገር ማውጣት ይችላል አሁን ጭምልድርቅ ያለ ታሪክ ነው ስናየው ማቶ ወንጌል ምራፍ አንድ ቁጥር አንድ ጀምሮ ብታነቡ ግን የዳዊት ልጅ የአብርሃም ልጅ ይላል ዳዊት ነው መጀመሪያ ለምን ትልቅ ፕሮሚስ ለዳዊት ነው የተገባው ከዛ ከሌ ከሌል ወለደ ብሎ ዳዊትም ከቤርሳቤህ ሰለሞንን ወለደ እንደዚህ ከሆነ ታሪክ ውስጥ የመጀመሪያው ልጅ ተቀሰፈ ከዛ ሚስቱ አደረ ኦፊሻ ሚስቱ ሆነች ቤርሳቤ ከዛ ሰለሞን ነው የተወለደው እሱ ነው ሰክሰሰር የሆነው እንደዚህ አይነት ታሪክ ውስጥ እግዚአብሔር ግሬስ ማለት ታዲ አይደለ ግሬስ እኮ አንዳንድ ሰው ግሬስ የአዲስ ኪዳን ኮንሴፕት አይደለም ግሬስ በጣም በሚገርብ ሁኔታ በብሎ ኪዳንም አዎ በጸጋ ላይ ጸጋ ሆኗል በአዲስ ኪዳን ክብር ለእግዚአብሔር ይሁን ግን በብሉ ኪዳን ውስጥ ብዙ የእግዚብሔር ጸጋ ነበረ ስለዚህ ንስሐ ሲገባ ተመልከቱ እንግዲህ እንዴት አድርጎ በእግዚአብሔር ፊት ንስ እንደሚገባ በጣም ዳዊት ዳዊት እግዚአብሔር እንደ ልቤ ቢለው በደንብ ወርዝ ያደረጋል በእውነት እንዲህ አይነት ልብ እንዳለው መጽሐፍ ቅዱስ እየነገረን ዳዊትን እንደ ተራሰው ልትቆጥሩ ሳትችሉ ሰርቷል በደንብ አድርጎ ሰርቷል እንክትክቱ ነው የወጣው ግን ደግሞ በትክክል እግዚአብሔር የሚፈልገው አይነት ልብ ነበረው ይሄ ሰው ነቢዩ መቶ መጡ ፊት ለፊት ሲለው ምን አላለው አላለው ንጉስ ነው አንዱ አደራችሁን የምናወራው ስለ ንጉስ እንደሆነ እንዳትረሱ የሆነ አንድ ቀጭን ሰውዬ አይደለም ቀጭን ሰውዬ ስላችሁ ፊዚካሊንትን ሲሆን የሆነ ሰውዬ አይደለም ንጉስ ነው ንጉስ ነው እዚህ ታሪክ ውስጥ ያለው ንጉሥ ደግሞ ማአት ነገር ማድረግ ይችላል ይህ መልእክት ያመጣውንም ሰውዬ ሲጣርጎ መግደል ይችላል አላደረገው በእግዚአብሔር ፊት እንደዚህ ያደረገ ስለ ልጁ ንስሐ ለገባ ምናምን የተቀየረ ሀሳብ የለም ኦኬ ይሞታል ብለኛ ለእኔ ልሞክር ብዬ ነው ለማንኛው ሞተ እሺ የኔን ኬዝ ይዤ በፊት ልቅረባለ በእግዚአብሔር ፊት የምር ንስሐ ገባ አቤቱ እንደ ቸርነትህ መጠን ማረኝ ሪዘርቭ ስለማድረግ አደለም ማለት ነው እኮ ይሄ ማለት እንደ ቸርነትህ መጠን ማለት አንተ በጣም በቸርነት የታወክነ ብዙ ቸርነት ያለህነ የቸርነት እጥረት የለብህም አንተ እንደ ቸርነትህ ብዛት እንደዛ መጠን ማረኝ ምን ማለት ነው ምረት አንተ እጅ ላይ ነው ያለው ይሄ ትልቅ መገለጥ ነው ምህረት ሌላ ቦታ ያለ መስሏቸው በጣም ብዙ የሚለፉ ሰዎች ባሉበት አለም ላይ ነው ያለ ምናልባት በዚህ በኩል ምረት አገኘሆን ምናልባት በዚህ በኩል ይቅርት አገኘሆን ብለው የሚለፉ አለም ብለው የሚያስተምሩ ሰዎች ባሉበት አለምን ያለ ነው ዳዊት እንግዲህ ያለውን መገለጥ ተመልከቱ ማንም ጋር አላይድምል ማንም ጋር አላይድም አድሚት አረጋሉ አጥፍች ስለዚህ እንደ ምህረትህ መጠን እንደ መጠን ማረኝ ምረት ከአንተ ዘንድ ነው እንደ ምህረትህን ብዛት መተላለፌን ደምስስ መተላለፌን የምትለው ቃል መተላለፍ ምን መሰላችሁ ዊልፉሊ እያወቀ መተላለፍ ማለት ነው መሳት ማለት ነው ህግ ተላላፊ ይባላል አሁን ለምሳሌ ህግ ከተሰመረ ለአንድ ሰው ከዚህ እስከዛ ድረስ መኪና ማቆም አይቻልም የሚል ምልክት ተደርጎ ካቆምኩኝ ህግ ተላልፈሃል ብሎ ነው የሚቀጣኝ ትራፊኩ እንዴት ተለጥፎልሃል ማንበብ ነበረብህ አሁን ዳዊት እንደ ምህረትህ ብዛት መተላለፌ እንደምስስ ማለት እያወኩኝ ላደረግኩት ኃጢአት ነው እንጂ እያለ ያለው ድብስብስ አድርጎ አደለም እግዚአብሔር ፊት እየቀረበ ያለ እሺ ሰው ፊት ድብስብስ ይደረጋል እግዚአብሔር ፊት ምኑ ድብስብስ ይደረጋል ትልቅ ሌሰን ነው የምናገኘው ሪል ማንነቱን ይዞ ነበረ በእግዚአብሔር ፊት የቀረበው ኢንቴንሽናሊ ሆም ብዬ እያወኩ የሰው ሚስ ማስጠራት ትክክል እንዳልሆነ እያወቁ በሰው ከመተኛ ትክክልን የእሷን ባለማስገደል ትክክል እንዳልሆነ እያወቁ እያወቅኩ እያወቅኩ ተላልፍ ያለው ምን አይነት ንስሐ ነው እንደዚህ ነበር ማለት ነው ንስሐ የሚገቡት ሰዎቹ አዎ እንዳትረሱ በእናታችሁ ንጉስ ነው ይህን ንስሐ እየገባ ያለው ንጉስ እኮ ንጉስ እኮ እግዚአብሔር ካረዳው በስተቀር እግዚአብሔርን ፊት ንጉስ ሁን ሁን ሊለው ይችላል እግዚአብሔር ካልረዳው አስተቀር በጣም ታፍ ነዋ ንጉስ ነዋ መተላለፌን ደምሰስ ከበደሌ የፈጽመ ጠበኝ ው በስሙ ሲጠራው ተመልከቱ ስህተቱን መተላለፌን በደሌን ከኃጢአቴ አንፃኝ ኃጢአቴን እኔ መተላለፌን አውቃለሁና ኃጢአቴ ሙልጊዜ በፊት ሆና በፊት ክፋትን አደረግ እንዴ ነው እንደዚህ የሚዘረዝረው ኢንቴንሲቲው የገባበት አዘቅትና ያደረገው ጥፋት በጣም በጣም ደብዛለው እንደው ላይ ላይው ዝም ብሎ እንደው እኮ እንደው እኮ ይገርማል እንደው በጣም እኮ ይገርማል እንደው እኮ እንደው እንደው እንደ ቀልድ እኮ አይደለም እንደ ቀልድ አይደለም እንደ ቀልድ አይደለም ይሄ አሮን ትዝላችኋል ህዝቡን ጥጃ አስመልቆ ሙሴ በጣም ደንግጦ ከእግዚአብሔር ጋር ዲል አድርጎ እግዚአብሔር ወይ ባክህ ምረት አድርግ በቃ ወርጄ እኔ አስተካክዬ ብሎ ሲመጣ አንተ ህዝቡን ለምንድን እንደዚህ መረን ያወጣው ምን ማድረግ ነው ሲለው እንደ ቀልድ እኮ ነገር ነው ብሎ አወራለት እንዴት ይገር መሃል ህዝቡ ተነሳና ጥጃ ስራለን አሉኝ እሺ እንደ ቀልድ እንደ ቀልድ የሚል የለም ቃል በቃል ግን ስፒሪቱ ይገባችኋል አወራሩ ራሱ ምንም ክብደት ሲሰጠው አታዩም ላጠፋው ጥፋትና ለሰራው ስራ ከዛ እሺ ያልኳቸውና ከጆሮቻቸሁ ላይ ያለው ወርቅ አምጦልኝ ያልኳቸው እሺ ከዛ እሳት ውስጥ ከጠው እሺ ጥጃ ሆኖ ወጣ ወርቅ እንዴት ነው ጥጃ ሆኖ የሚወጣው ሞልድ አዘጋጅቶ ነው እንጂ ይሄድን አያወራለትም ለሙሴ እያችሁ ላይትሊ ሽፍንፍን አርጎት ሊያልፍ ሲሞክር እንደዚህ አይደለም አንተ ህዝቡን መረን ያወጣ ዋንተ ነ ልክ አደለም ስድ ያወጣው አንተ ነ ምን አረገ ይህ ህዝብ የእግዚአብሔር ቁጣ እንዲወርድበት ለምን እንደዚህ ታደርጋለ ብሎ ሲገስጸው ነው የምንመለከተው? ለምን ከአሮን የተሻለ ሬቬሌሽን ስለ ኃጢአት እንዴት ኖረው ሙሴ የቆየበት ቦታ ነው ቅርበቱ ነ ተራራ ላይ እግዚአብሔር እንዴት የእግዚአብሔር አንገር እንዴት እንደነደደ አይቷላሱ ይሄኛው የታየ ዳዊት መተላለፌን አመፃይን ኃጢአቴን በደሌን እያለ በተለያየ ስም የሚዘረዝረው አቅቶታል በቃ አቅቶታል ጄኒውን ጄኒውን እንደዚህ አይነት ባህሪ ነው ያለው እንዲህ ላይ ላይውን ግልብልብ ያለ አይደለም ስብርብር ነው የሚያደረገው እንክትክት ነው የሚያደረገው ደግሞ እግዚአብሔር ሲሰብር እግዚአብሔር መጠገን ይችልበታል ክብር ለእግዚአብሔር ይሁን እሱ ሰብሮናልና እሱ ምን ያደረገናል ጥሩ ነው እግዚአብሔር ሲሰብር ጥሩ ነው ሌላ ነገር ሲሰብር ነው መጥፎ እግዚአብሔር ሲሰብር በጣም በጣም ጥሩ እግዚአብሔር ይስበረን ለምን ይጠግነን አላ እጁ መድኒት ናታ አሁን ይሄ ሰው ስብር ወጥቷል እና በዝርዝር ያቀርባል በእግዚአብሔር ፊት ንስሁን እኔ መተላለፌን እኔ አቤቱ እንደ ቸርነት መጠን ማረኝ እኔ እንደ ምህረትህን ብዛት መተላለፌን ደምስስ ብሎ ከበደል የፈጽመው እጠበኝ አያችሁ ከበደል ፈጽመው ማጠብ የሚችል እግዚአብሔር ብቻ እንደሆነ ያውቃል ከበደል መታጠቢያ መንገድ የኃጢአት ትቅርታ ማግኛ መንገድ ብዙ መንገድ አለው ብለው የእኛዎቹ ጉዶች እንኳን ያስተምራሉ ይህንን እንድታቁ ይህን እንዲህ ብታደረግ ይህን ብትቀቢ ይህን የሚል መአት ሜስ ውስጥ እየገባን ነው ረዲ ከበደል የሚያጠብ ግን እግዚአብሔር ብቻ የለም ሌላ ቦታ የለም ማጠቢያው አንድ ቨርን ሳይ ነበረ ሌላ ትርጉም ማለት ነው ምንድን ነው ከበደል የጠበኝ የሚለውን ቃል ላውንደሪ ውስጥ ከተተኝ ማለት ልብስ ለወንደሪ ማሽኑ ስትከቱትና አስፈላጊውን ሳሙና ምናምን አርጋችሁለትን ስታደረጉ የነበረው ቆሻሻ እንዳለ ጠፍቶ በጣም ንጹህ ይሆናል ከዛስ ለብሳችሁ ሰው ፊት መቅረብ ትችላላችሁ አሁን ዳይት እየጸለ ያለው እንደሆን ታውቃላችሁ ሰው ፊት የምቆምበት ልብስ ነው ያላጣሁኝም ንጉስ ነኝ አለኝ አንተ ፊት አሁን ትልቁ ችግሬ አንተ ፊት መቆም የምችልበት ንጹህ ልብ የለኝም ነፍሴ አድፋለች ህሊናዬ በጣም ቆሽሿል ስለዚህ ላውንደሪ ሩም ከተተኝ ነው እያለ ንስሐ ማለት እግዚአብሔር ፊት እንዳንቀርብ ግርግዳ የሆነብን ነገር ካለ በቃ እጠበኝ ላውንደሪ ማሽን ውስጥ ከተተኝ እንደማለት ነው በቃ ከበደሌ ፈጽሞ ጠበኝ ፈጽሞ ጠበኝ ማለት ነቁጥ እንኳን እስከማይኖርብኝ ድረስ ማለት ይሄ ማሽን አንተ ጋ አለ እንዲህ አይነት እጥበት ማጠብ የምትችል አንተ ነህ እያለ ነው የሚጸልው ከኃጢአቴም አንጻኝ አያችሁ ቀጥታ ታርጌቱ ማንጋ ነው እግዚአብሔር ጋር ነው ይህን ጉዳይ ይዞ የሚቀርቡ አንተ ነህ ይሄ ኦቶሪቲ ያለ አንተ ነህ እና ወዴትም አልሄድም ደግሞም ኤክስኪዩዝም አልጠይቅም በአንተ ፊት ለምን ዊልፉሊ ነው ያደረኩት ይሄን እያወቅኩ ነው ያደረኩት እንዴ በጣም ጀግና ነው ዳዊት ጀግና ኢነሴንስ እንዴ ጄኒውን ሰው ነው በቃ በሴትዮ ያሳብብ በማን ያሳብብ በማን ያሳብ በነበሩት ሚስቶቹ ያሳብብ በምን ማንም ላይ ያሳርፈውን በቃ ሙሉ በሙሉ ብሌሙን ራሱ ሲወስድ እንመለከታለን ቁጥር ሶስት እኔ መተላለፌን አውቃለሁና ምንም ድብስብስ አይደለም አይኖዊት በደንብ አቀዋለሁ የሰራውትን ስራ እንደው መስሎኝ አንድ ዓመት ከቨራፕ ለማድረግ አንዱም በንዱ አንዱን በንዱ ታገልኩኝ እንጂ እያንዳንዷን ታውቅ ነበር የአንዱንትን መዘዝ ምን እንደሚያመጣ የአንዱ እንደሚያመጣ ሳምሃው ይገባይ ነበር ግን አልቻልኩ ማቀም አላገኘውም ነበር አሁን ግን እንዲህ ፊት ለፊቴ ከመጣህና ካሳየኸኝ በመስታወት ራሴን እንዳይ ካደረከኝ በቃ እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና ምን ማለት መሰላችሁ ብዙ አልገባኝም ግን ጥሩ ስለሆነ ነው በፊት የተንበረከኩት አደለም እያለ ያለ ይሁን ብዬ ነው ምናምን አደለም የምን ይሁን ብዬ ነው በፊቴ ነው ምን ማለት ነው ዝርግፍ ብሎ ይታየኛል ማለት ይሄ እግዚአብሔር ሲረዳ የሚሆን ነገር ይውላችሁ ዳዊት ስለ ኃጢአት የሚገርም ሬቬሌሽን ነበረው ያልኩት እቺን ቨርስ ሳያት ነው ሁል ሁልጊዜ በፊቴ ነውና ማለት ወለል ብሎ ይታየኛል እግዚአብሔር ካረዳ በስተቀር የሌላው ነው እንጂ ወለል ብሎ የሚታየን የእኛ ምን ያህል ወለል ብሎ ይታየናል አይታየንም እኮ ዳዊት ግን ወለል ብሎ ይሄው በፊቴ እንደው ወደኋላ ምናምን እንኳን አንድ ብስብስ ይኸው ፊት ለፊት ፏ ብሎ ይታየኛል የሰራውት ስራ ማን ፊት እግዚአብሔር ፊት የምሩን ነበር የመጣው እኔ ይሄ የዳዊት ንስሐ እንደዚህ በዝርዝር ባይቀመጥ ሁለተኛ ሳሙኤልን የጻፈው ሰው ለናታን እግዚአብሔርን በድያለሁ ብሎ አለፈው ቢባል ፌር አይሆንም ነበር እንደዚህ አደለም ንስሐ የሰባበረው ነገር እኮ ማአት ነው ሶሳይቲ እኮ ነው ያሳዘነው እኮ ዳዊት ኔሽን ነው እ ያሳዘነው ዳዊት እግዚአብሔርን እኮ ነው ያሳዘነው ዳዊት ስለዚህ የንስሐውም ሌቭል በጣም በጣም ጥልቅ እንደነበረ ነው የምናየው ኃጢአቴም ሁልጊዜ በፊት ነውና ሁልጊዜ በፊቴ ምን ታውቃላችሁ አመት አልፎታል ኮሚቴ ያደረገው ስራ ኤቭሪ ሞርኒንግ ስነሳ ፊት ቁጭ ብሎ የሚታየኝ የሰራው ስራ ሪፔንት ለማድረግ እግዚአብሔር በጣም በጣም እያዘጋጀን መሆኑን የምናውቀው መሰላችሁ ማለዳ ስንነሳ ፊት ለፊታችን የሚታየን ኃጢአታችን ከሆነ ተመለሱ የሚል ድምፅ ነው እግዚአብሔር እያሰማን ያለው ማታ ስንተኛ ወለል ብሎ ከታየን ስንነሳ ወለል ብሎ ከታየን አንድ ላርገው እያለን ነው ያልተሰራ አሳይመንት ፊት ለፊትሽ ቁጭ ብሏል እያለ ዳዊት ይህንን ነው ኮንፌስ እያደረገ ያለው ኃጢአቴ ሁልጊዜ በፊት በሳምንት አንዴት እዚህ ይለኛል አደለም ነው እንዴት ነው በሳምንት አንዴት እዚህ የሚለው ይሄንን ሁሉ ስራ ሰርቶ ዳይ ሁልጊዜ በፊቴ ነው ቁጥር አራት በጣም በጥንቃቄ ካላያችሁት የሚያስደነግጥ ቃል ነው አንተን ብቻ በደልኩ ረ አያስብልም ረ ቬርሳቤስ ኦሪዮስ የሞተው ልጅስ የእስራኤል ኮሚኒቲስ ፋሚሊውስ የሁሉ ሼም እንዴ እንዴት አንተን ብቻ በደልኩ የሚለው ዳዊት ፕሪቴንድ እያደረገ ነው ደና ሲጸልይ መቶ ሲያበቃ አንተን ብቻ በደ አንተንና ቢል እንኳን እሺ ቢያስከትል ሌሎች አንተንና ብሔርሳቤህን በደልኩ አንተንና ኦሪዮን በደልኩ አንተንና የሞተውን ልጄን በደልኩ አንተንና የእስራኤልን ኮሚኒቲ በደልኩ እያለ ቢዘረዝረው በጣም ሳውንድ ያረጋል አንተን ብቻ ኮኖ ያውም ደግሞ ዋንንም ሳይጨምር እየካደ ነው ዳዊት እየካደ አደለም ሰው ሰው ነገር ነገር ሲለው ከአንተ ጋር ነው የሚጣለው መጀመር ከዛ ነው ከሰው ጋር ከዛ ነው ከፍጥረት ጋር ሃርመኒ እንዳለ ብልሽትሽቱ የሚወጣው መጀመሪያ ከአንተ ጋር ሲበላሽበት ነው ሰው ማለቱ ነው እንጂ ዲና እያደረገ አይደለም። አሁን የተገላቢጦሽ እኛ ደግሞ በጣም በጣም ስንታለል ምን እንሆናለን ኤቭሪቲንግ ከሰው ጋር እናያይዘዋል እሷናት ጥቁር ነጥብ የጣለችው በህይወት ጥቁር ነጥብ አታቁ ጥቁር ነጥብ የጣለው እሱ እንደዚህ ያደርገኝ እሱ እንዲህ ባይ ላይ እሱ ያኔ ፕሮሚስ ባይገባልኝ ኖሮ ስራይን ኖሮ እንደዚህ እሱ እሱ እነሱ ምናምን ላይ ነው እንግዲህ በጣም ብዙ ጊዜ የምናጠፋው ዳዊት እንደዚህ አይነት ታይፕ አይደለም አልበደልኩም በድያቸኋለሁ ሁሉንም ሰው አስቀይም ያለውኝ ከዚህ ሁሉ በላይ ግን ህርት ያደረግኩት ማንን ነው አንተን ነው ለምን የህይወትን ስርዓት ለሰው ልጆች የሰጠህ አንተነህ እሱን ነው ቫዮለት ያደረኩት ነው ለምሳሌ ባልና ሚስት ሆነ እንዲኖሩ ስርዓት ያወጣማና አንተ ነ ፋሚሊ እንዴት እንደሚመራ ስርዓት ያወጣ አንተ ነ እሱን ነው ቫዮሌት ያደረግኩት ሰው ቤት የገባሁት የሰው ሰው ያስገደልኩት ምን ያደረግኩት መጀመሪያ ያንተን ያንተን መመሪያ ስጥስ አደለም ወይ ማለቱ ነው እንጂ እየካደ አደለም እ ከዋናው ልነሳ ብሎ ነው በ ትልቁ ጥፋት ኔ አንተን ሪስፔክት አለማድረግ እግዚአብሔርም እኮ እንትኑ እንደዚህ እንትኑ እንደዚህ እንዴት ነው እንዲያቃለልከኝ ነው ያል ልክ ነው አቃል ነው እያለ ያለው ይወላችሁ ስተት ወይም ጥፋት በመጀመሪያ የምንበድለው እግዚአብሔርን ነው ስንሳሳት እና ስናጠፋ ከሱ ጋር ካስተካከልን በኋላ አንዳንድ ጊዜ ሰው ይቅር ላይለን እንደሚችል ታውቃላችሁ ሳብቱሂም ማለት ይቅር ካላለን ሰው ጋር ጉዳዩ ይቀራል እንጂ ምንም ማድረግ አንችልም ትልቁ ነገር ምንድን ነው እኛ ከእግዚአብሔር ጋር ነገሩን መጨረሳችን እኛ ከእግዚአብሔር ጋር ጨርሰን ልክ እንደ እግዚአብሔር ያም ሰው ፎርጊቭ ካደረገን እሰይ እሰይ ስለተሰመረ ይሆንልናል ካላደረገንስ ዋናውን ነገር አርገናልኛ ያ ወይ ሲረዳን ወይ ሲገባው ወይ እግዚአብሔር ምረስ ሲያደርግለት እሱም ይቅሪለን ይሆናል ይቀበለን ይሆናል ምንም ማድረግ አንችልም እኛ ከሱ ጋር ያለንን ነገር ሳንጨርስ ከሰዎች ጋር ነው ግብግብ እንትን የምናደርገው ትክክለኛ ነው እየገባ ያለው ዳዊት እንጂ ፕሪቴንድ እያደረገ አይደለም አንተን ብቻ በደልሁ በፊትህ በፊትህም ክፋትን አደረግሁ በደንብ የሚቆጠር ስተት ተሳስቻለሁ እያለ ነው በእግዚአብሔር ፊት ነስ የሚገባው በብዙ የጸሎት ርዕስ በእግዚአብሔር ፊት እንሆናለን ታቃላችሁ በልመና ረጅም ሰዓት እናሳልፋለን በልመና አርግልኝ ስተኝ በምስጋናም እሺ ረጅም ሰዓት በንስሀ ሪሊ ሪሊ ስቲ ጀስ ቼክ እናርግ ሲራሳችንን እንደተላለፍ ነው መተላለፍ እንዳጠፋ ነው ጥፋት እንደገባንበት መዘዝ ምን ያክል ሰዓት በንስሐ እናሳልፋለን ዳዊት ላይ ላዩን አደለም ንስ የገባው መዝሙር አንድ ማለት የኃጢአትን ሄቪነትና በእግዚአብሔር ፊት እንዴት ሰውን ስብርብር እንደሚያደርግ የሚያሳይ ቴክስት ነው የቴክስት ቴክስት በንስሐ በእግዚአብሔር ፊት በእውነት መቅረብ እንባ በንባ እና ከባድ የለብስ ብራት ውስጥ ነው የሚከተው እንደዚህ ሆኗል ዳዊት በፊትህም ክፋትን አደረጉ በነገርህ ትጸድቅ ዘንድ በፍርድህም ንጹህ ትሆን ዘንድ ይላል ምን ማለት ነው ፍርድ ቤት እኔ እናንተ ብንቀርብ ይለዋል እግዚአብሔርን አንተ ከሳሽ ተከሳሽ ሆነን ብንቀርብ ምንም ጥያቄ የለውም አንተ በነገር እጸድቅ ነ እቺን ውቃል ሮሜ ምራፍ ቁጥር አራት ላይ ጳውሎስ ጠቅሷታል ሰው ሁሉ ኃጢአተኛ ነው ብሎ አሕዛብንም አይሁድንም ከሶ ሁለቱም አይተርፉም ሁለቱም አጢአተኞች ናቸው ሲል ይችን ጥቅስ ነው የሚጠቅሳት ዳዊት እንዲህ ብሎ ነበር ይላል ጳውሎስ ለሮሜ ሰዎች ሲጽፍላቸው ምን ብሎ ነበር አንተ ይዘህ በቀረብከው ኬዝ ጸድቀህ ትወጣለ በፍርድ ቤት እኔ ግን ጥፋተኛ ምንም አፍ የለኝም ከአንተ ጋር የምከራከርበት ትረታኛለህ አሁን በናታን በኩል ያመጣው መልክት አልተጨመረበት አልተቀነሰበት ኤግዛክትሊ ያደረግኳትን ነው ይላክብኝ አንተ ጻድቅ ነህ ብለዋወጅ ሙሉ በሙሉ ብሌሙን መውሰድ ማለት ነው እግዚአብሔር እንዲህ አይነት ልብ ይስጠን እውነቴን ነው ፈውስ በጣም ብዙ ፈውስ ይካሄድ ነበር እግዚአብሔር እንደዚህ አይነት ልብ ቢሰጠን ብዙ ቤት ይፈወሳል እውነቴን ነው ብላች ብዙ ሪሌሽንሽፕ ይፈወሳል ብዙ ቤተክርስቲያን ውስጥ ያለ ኬዝ ይፈወሳል እንዲህ አይነት ልብ እግዚአብሔር ከሰጠ እኔ ነኝ ጥፋተኛው ካለ እንዲህ እንግዲህ እኔ እንኳን በአቅሜ ልበል እንግዲህ የድሮ መዝሙር ልበላ ምን አረጋለሁ እኔነኝ ተራራው ትልቁ እንቅፋት ለህዝብ ጉስቁልና ትዜላቸው ይሄ መዝሙር እንደዚህ ነበር የሚዘመረው እኔነኝ ነኝ ተራራው ትልቁ እንቅፋት ህዝብ በእንደዚህ አይነት ጉስቁልና ውስጥ እንዲያልፍ ማንንም አትጠይቅ እግዚአብሔር እኔን ጠይቀኝ ጥፋተኛው የሚል ዝማሬ ነበር በእግዚአብሔር ፊት የሚዘመረው የነሳ መዝሙር ነው አሁን ይሄ መዝሙር ዳዊት ይዘምራል ግን የሀዘን መዝሙር ነው የሚዘምረው የለቅሶ መዝሙር ነው የሚዘምረው በእግዚአብሔር ፊት ስለዚህ አንተ በነገር ሁሉ ተጸድቅ ዘንድ በፍርድህም ንጹህ ትሆን ዘንድ የታወቀ ነው የተረጋገጠ ነው ቁጥር አምስት እነሆ በመፃ ተጸነስኩ እናቴም በኃጢአት ወለደች ይሄም እናቱ ላይ ለማሳበብ ምናምን እንዳይመስላችሁ እኔ ናቹራሊ ኢንክሊኔሽኔ እንዲ ዘንበል ማድረገው ወደ ጽድቅ ሳይሆን ወደ ኃጢአት ነው የታወቀ ነው ነው የሚለው በቃ ቶታል ዲፕራቪቲ የሚባል አንድ የስነ መለኮት መረዳት ወይም አቋም አለ ቶታል ዲፕራቪቲ ማለት ሰው በአዳም ሲወድ ክስክስ ብሎ ነው የወደቀው ማለት ነው አልተረፈም ማለት እሱን ነው የሚያወራው እዚህ ጋር ዳይት በቃ ራሱ ራሱ ዝንባሌ እንደዚህ አይነት ነው መቼ ከእናቴ ስትጸንሰኝ ስወለድ ጀምሮ እንደዚህ አይነት ነኝ ነው ምን ማለት ነው አርባ ዘጠኝ ዓመቴ ላይ ኮ ነው እንደዚህ ያደረገኝ እያለ አደለ ከጊዜ በኋላ እኮ ነው እንደዚህ ሆንኩት ኖ ናራሊ ራሴ ራሴ ዝንባሌ ወደ ኃጢአት እንጂ ወደ ጽድቅ አይደለም ስለዚህ ኤክስኪዝ አልጠይቅም አሁን በአንተ ፊት ከጊዜ በኋላ እኮ የመጣብኝ ጣጣ ኮ ነው ኖ ከጊዜ በኋላ አይደለም እኔ እንዲህ ነኝ በቃ ስጸነስም እንደዚህ ነኝ ስወለድም እንደዚህ ነኝ ነው እያለ ቶታል ሰው ክስክስ ብሎ የወደቀ ነው እናቴ በመ እነሆ ተጸነስኩ ወለደችኝ ብሌሙን እወስዳለሁ ነው እያለ ያለው በቃ እኔ እኔ ወስዳለው በቃ እኔ ወስዳለው ጌታ ሆይ አንተ ብቻ እንደ ቸርነትህ መጠን እና እንደ ምህረትህ እባክ ራራልኝ እባክ መተላለፌን ደምሰስልኝ እንጂ እኔ አድሚት አደርጋለሁ አቃለሁ ይላል ቁጥር ስድስት እንሆ እውነትን ወደድህ የማይታይ ስውር ጥበብን አስታወከኝ እቺ የማይታይ ስውር ጥበብን አስታወከኝ ማለት ስለ ኃጢአት ፕሮፐር የሆነ ሬቬሌሽን ሰጠኸኝ ነው እያለ ያለው ይሄ ፈውስ ነው መድኃኒት ነው በቃ ልክ ስለ ኢየሱስ ክርስቶስ አምላክነት የሚገርም ሬቬሌሽን አገኘው እንደምንለው ስለ ኢየሱስ ክርስቶስ ፍጹም ሰውነት የሚገርም ሬቬሌሽን ከቃሉ በራልኝ እንደምንለው ስለ ኃጢአት ምንነት የሚገርም ሬቬሌሽን አገኘው ነው እያለ ያለው ዳዊት እዚህ ጋ ፕሮፐር አንደርስታንዲንግ ያለው ሰው ከጌታ ጋር ለሚያደርገው ጉዞ ብዙ አይደነቃቀፍም ለምን በሽታውንም መድኒቱን የሚያውቃል ማለት በሽታውንም መድኃኒቱን የሚያውቃል ዳዊት ምን አይነት ሬቬሌሽን የሰጠኸኝ ነው የሚለው ናታን መጥቶ በገለጠው መግለጥ ሬቬሌሽን አገኘሁ ይላል ይሄ የተፈወሰ አይምሮ ካልሆነ በስተቀር ሰው እንዴት እንደዚህ ኢንተርፕሪት ሊያደርግ ይችላል የናታንን ሜሴጅ ማአት ነገር ውስጥ ሊገባ አይችልም ነበር ጭንቅላቱ ሰው ትመስላላ አሁን አንተ እንደዚህ እኔን ታሪክ ስታወራ አንተ ራስ ይህ ስንት ጉድ ምናምን ብሎ እኮ መሸምጠጥ ይችላል እኮ በሀሳብ እቺን አጋጣሚ ግን እሱ ሬቬሌሽን ናት ይችላል እዲ እዲ ይሁላችሁ አንድ ጥያቄ መጣብኝ ይህን ታሪክ ሳጠ ነው ዳዊት እግዚአብሔር ይቅርባይ መሆኑን እንትዚህ አይነት ኃጢአት ሰርቶ እግዚአብሔር ይቅር ባይ መሆኑን እንዴት ስል ዘጻት 34 ነው ዘጻት 34 ምን ይላል አሮን ጥጃ ባስመለካቸው ሰዓት የእስራኤልን ህዝብ ሙሴ መጥቶ እግዚአብሔርን ይቅርታ ጠይቆ በህዝቡ ፋንታ እግዚአብሔርም ይቅርታ አድርጎ በአየሩ ላይ እዛ ተራራው ላይ ጠርቷቸው ማለት ማንም እንዳይጠጋ እንተ ብቻ ብሎት ሙሴን ህዝቡ ከብትም እንሰ ማንም እንዳይጠጋ ብሎ ተራራ በአየሩ ላይ አውጆት ነበር እግዚአብሔር ምን እግዚአብሔር እግዚአብሔር መሀሪ የሚል ያዛታ ዳዊትያችን ቃል እንጂ በምን ድፍረት ነው እግዚአብሔር ፊት እንደዚህ ቅርበላይ እንደ መጠን የት የሚያቀውን? ዘፃ አራት በአየር ላይ ያወጭከውን ማንነትህን ይ ጸል ያለው ክብር ለእግዚአብሔር ይሁን በአዲስ ኪዳንማ ለዓለም ሁሉ በክርስቶስ እግዚአብሔር ምረትን አውጇል ክብር ለእግዚአብሔር ይሁን ለዓለም ሁሉ አደለ ለእስራኤል ለዓለም ሁሉ ይህን ማወቅ በእግዚአብሔር ፊት ድፍት ለማለት ትልቅ ሬቬሌሽን ነው ሰጠኸኝ ሬቬሌሽን ንሆ እውነትን ወደድህ የማይታይ ስውር ጥበብን አስታወከኝ በሂሶ ርጨኝ ነፃ አለው እውላችሁ መገለጡ ጀመረ በቃ በሂሶፕ እርጨኝ ይነጽሃሉ ሂሶፕ ምንድን ነው ሂሶፕ ቅጠል ነው ልክ አሁን ትዚላችኋል ዮናስ ቅል የሆነች ቅል በቀለችና ቅጠል ሀሩሩን ተጠለለ ይላለል አሁን የቅል ቅጠል አለ ሂሶፕ ደግሞ ራሱን የቻለ የሆነ ዛፍ ቅጠል ነው ዝፀት ምራፍ ሁለት ቁጥር ሁለት ላይ ሄዳችሁ ብትመለከቱ ያ የሞት መልአክ መጥቶ የግብፅን በኩር የሰው እንስሳም ሊገድል ሲመጣ ለእስራኤል ልጆች ግን ምን ተብሎ ተነግሯቸዋል ያንን ጠቦት ረዱና የሂሶብ ቅጠል ታመጡና በሂሶብ ቅጠል ደሙ ላይ ትነክሩና በበሩ መቃን በሁለቱም ላይ ትረጩታላችሁ ይላል በሂሶብ እጠበይ ቁጥር ስድስት ቁጥር ሰባት በሂሶብ እርጨኝ ነፃም አለሁ የሚለው ከዘ ሰዓት ምራፍ 1 ሁለት ላይ አምጥቶ የስክሪፕቸር ኖውሌጅ የእግዚአብሔር ቃል እውቀት እንዴት መድኃኒት እንደሆነ ታቃላችሁ እግዚአብሔር ፊት ስንንበረክክ ሂሶፕ መጣለት ው በበደልና በስተት በመተላለፍ ውስጥ ስንገኝ ከሰው ጋር አፍላፍ ቆሞ መከራከር አደለም መድኒቱ በር መዝጋት ነው መድኒቱ ከዛስ በርዘግተን በፊቱ ስናነባእና ስንንበረከክ በምንቀን የሰማችሁት ቃል እንደሆነ አይታወቅም እንደ ድማሚት መጥቶ ይፈነዳል በውስጣችሁ ከዛስ ብድግ ነው የምትሉት ክብር ለእግዚአብሔር ይሁን እኔ ሆኝ ያቃለሁኝ እዳውን ሆኝ በቃ ዳውን ሆኝ እጭ ብዬ ነገር አለሙኑ ብዬ ገብቼ እንዴት እንዴት ሆኖ ተወሮሮ እንደመጣ አላቅም አንድ የእግዚአብሔር ቃል ብድግ ያደረገኛል ክብር ለእግዚአብሔር ይሁን ዳዊት እንደዚህ ነው የሆነለት ሂሶፕ ሂሶፕ ሲያገለግለው ተመልከቱ ዘጻት 12 22 በሂሶብ ምን አርገኝ እርጨኝ እነጻማል ያኔ ያኔ የሞት መልአክ መጥቶ የግብፅን የሰውን መንስሳን በኩር ሊመታ ሲል የእስራኤል ልጆች የተረፉት በምንድን ነው ደሙን ነክረው በመቃናቸው ላይ ስለረጩት አይደለም አዎ አንተ እጅ ላይ ይሄ መድሃኒት አለ እርጨኝ እነጻለ አረ ዳዊት አይ ዳዊት እንደ ልቤ ቢባል ይገባዋል ከዚህ በፊትም ነግራችኋለሁ እግዚአብሔር ዳዊትን እንደ ልቤ የሆነልኝ የእሴን ልጅ አገኘው ሲል ጥፋት አጥፍቶ የማያውቀው ልጅ አይደለም የልቤን ስነግረው እሺ የሚለኝ ማለት ነው ያጠፋ እንኳን የልቤን በናታን በኩል ቢሆን በሌላም ሰው በኩል ቢሆን የልቤን ስነግረው ምልስ የሚለው ልክ እንደኔ ልብ የሚሆንልኝ ማለቱ ነው እንጂ የማያጠፋ ልጅ እግዚአብሔር የለው በሂሶ ብርጨኝ አለው እጠበኝ ከበረዶም ይልቅ ነጭ አለው የሚጠቀማቸው ቃላቶች ታያላችሁ እንግዲህ ድሮም በጣም ለነጭ እንደ ሪፈረንስ የሚጠቀሰው በረዶ ነው ማለት ነው ከሱ እንኳን ይልቅ ይላል እኛም እንጠቀማለን ባይዘው ይሄንን ጥርሰ በረዶ ኔ አደለም ኔ አደለም እኔ የለሁበትም እዚህ ውስጥ ጥርሰ በረዶ ይባላል ውተት የመሰለ ጥርስ ይባላል ነጭ ስለሆነ እጠበኝ አንተ ብታጥበኝ ከዚህ ከዚህ ከያዘኝ ቆሻሻና እድፍ ውስጥ ምንላረግ ይችላለሁ ልነፃ እችላለሁ አንተ እጅ ጋነ ነው ያለው ይሄ ነገር መድኒቱ አንተ እጅ ነው ይላል ቁጥር ስምንት ሀሴትንና ደስታን አሰማኝ ይቅር ካልከኝ በኋላ ማለቱ ነው ለቅሶ ማታ ቢሆን ጠዋት ምን ይሆናል እግዚአብሔር ይመስገን የምር ያለቀሰ ይጽናናል የምር የምር በጌታ ፊት የወደቀ ይጽናናል። እግዚአብሔር እንደዚህ አይነት አምላክ ስለሆነ እና ይሄንን ካደረክ በኋላ ሀሴትንና ደስታን አሰማ የሰበርካቸውም አጥንቶቼ ደስ ይላቸዋል ይሄ ሰው አጥንቱ እንደተሰባበረ ታውቃላችሁ አባባል ነው ኦፍኮርስ እንዲህ ንክት ንክት አላለም ሪብሱ ግን ኦልሞስት የመሰበር ያክል በእግዚአብሔር ፊት ሆኗል ይሄ ሰው ንጉስ እኮ ነው የሚገርመው እሱ አደለ አሁን እኔ ስብርብሬ ቢወጣ በእግዚአብሔር ፊት አይደንቅም ተራ ሰው ነኝ እኔ ንጉስ ነው እንደዚህ ሆንኩ እያለ ያለው እንዴት አይዘውም ንግስን ነው አይዘውም የውላችሁ የእግዚአብሔር ባሪያዎች ባህሪያቸው ምንም ቢያረጋቸው እግዚአብሔር ምንም አይነት ታይትል ቢያገኙ ምንም ቢሆኑ ሰው ፊት ነው እንጂ እግዚአብሔር ፊት ስብርብራቸው ነው የሚወጡ ዳንኤል በጣም የሚገርም ሰው ነው ቀን ቀን ዝንጥ ብሎ መአት ህዝብ ነው የሚያስተዳድረው በስሩ ብዙ ሰው አለ እንትኑ እንደዚህ ያደርግን የንትን አውራጃ እንደዚህ እንትን ይደረግ እንትኑ መዛገብቱ እንደዚህ ይደረግ የንትን ሀገር ደግሞ እንትን ተሰብስቦ ወደ ይግባ እንትን ዚህ ሲል ይውላል እቤቱ ሲገባስ ልክ እዛ ጀንትሎ ሆኖ ቢሮ እንደነበረው ስብርብሩ ነው የሚወጡ ተንበርክኮ በእግዚአብሔር ፊት መስኮቱን ወደ ኢየሩሳሌም ከፍቶ ይጸልያል ክብር ለእግዚአብሔር ይሁን የእግዚአብሔር ባህርያዎች ባህርያቸው እግዚአብሔር ፊት ጀንትል ምናምን አይሆን እንክትክታቸው ነው የሚወጡ ያውም ሰርቶ ዳዊት እንዲሁም እንዲሁም እንኳን ነፍሴ ዋላ ወደ ውሃ እንደምትናፈቅ ነፍሴ ናፈቀች በቃ ገስግስ ገስግስ ይለኛል ምናምን የሚል ሰው ነው እንደዚህ አይነት ሜስ ውስጥ ገብቶ ማስቡት እንዴት ነው የማይሰባበረው ጄኒውን ሪፔንተስ እውነተኛ ንስሐ እንደዚህ አይነት ባህር ያለው ይሰባብራል እንጂ እንዲህ ግትር ብሎ ጅግጅግ የለም يلا የሰበርካቸው አጥንቶች ደስ ይላቸዋል ቁጥር ዘጠኝ ላይ ነው ማቆመው ሳምንት ስንገናኝ ከቁጥር 1 እስከ ቁጥር 19 ያለውን እናይና በዳዊት ፋሚሊ ውስጥ ምንም እንኳን እግዚአብሔር ዳዊትን ይቅር ቢለውም ኮንሲኩንሱ መዘዙ ግን ፋሚሊ ውስጥ እንዴት እንደሄደ የግድ ማየት አለብን ምክንያቱም ምንም እንኳን እግዚአብሔር ለበደላችንና ለኃጢአታችን ይቅርታ ቢያደርግልንም አንዳንድ ነገሮችን ግን ፌስ ነው የምናደረገው ዲናይ አይደለም የምናደረገው ዲና ያል ያመጣውን ጣጣ ስለማቅ ነው እሱም ላይ ትኩረት አድርገን እንድና የምፈልገው ታሪኩም አላለቀ ቁጥር ዘጠኝ ከኃጢአቴ ፊትህን መልስ በደሌንም ሁሉ ደምስስልኝ ምንድነው ከኃጢአቴ ፊትህን መልስ አትየው ነው እግዚአብሔር ሆይ አንተም ሀጢአቴን ካየኸው እኔም ሀጢአቴን ካየሁት እኔ እናንተ ሳንተያይልን ቀር ግድግዳ እንዴት ይሆናል እኔ አልለመድኩም ነው እያለ አልለመድኩም ጌታ ሆይ አልካድኩህም ሀጢአቴ በፊቴ ነው አልካድኩህም ይኸው ወለል ብሎ ይታየኛል ግን እስከ መቼ እኔም እሱን እያየሁ አንተም እሱን እያየህ በቃ እንደዚህ እንቀጥል ይ ዳዊት ረ እግዚአብሔር መንፈስ በጣም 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 ሰውን ያገለግላል ክብር ለእግዚአብሔር ይሁን እግዚአብሔር መንፈስ ሰውን በጣም በጣም ይረዳል የሚገርማቸው እንዴት አይነት ጸሎት ነው የሚጸልዩ ይሄ ሰው በካ እግዚአብሔር ረድቶት ነው ሰው እግዚአብሔር ካረዳው እንዴት እንደዚህ አይነት ሀምብል የሆነ ማንነትና እንዲህ አይነት ስፒሪት ይዞ እግዚአብሔር ፊት ይቀርባል በጣም እግዚአብሔር ይራራለት ኦፍኮርስ እግዚአብሔር ሊያጠፋው ቢፈልግ ወይ መላአክ ልኮ አንገቱን በሰይፍ ይለው ነበረ ወይ የሆነ ነገር ያደርግ ነበር አንዱንም ግደለው ሊል ይችል ነበር ሊምረው ስላሰበ ነው እግዚአብሔር እንደዚህ አይነት ድል ዳዊት ተጠቀመበት ይህንን ከኃጢአቴ ፊትህን መልስ ኃጢአቴን ሳይሆን እኔ ንኝ ፕሊስ እያለው ቀኔም አንተንዲህ አንተ ምንንኝ ይቀጥል ያ ሀርመኒ ያ ከአንተ ጋር የለመድኩት ህይወት ይቀጥል ባክህ እንደ በቃ ማረኝ እያለ በእግዚአብሔር ፊት ይጸልያል ኔክስት ዊክ ስንገናኝ ከቁጥር አስር ጀምሮ ያለውን እናያለን እንደው ዛሬ ካየነው ውስጥ ግን እንደው ወደ ቤት ይዘን የምንሄደው ሌሰን አንድ ሁለት ነገር የምትተውልን ነገር አለ ወይ ካላችሁ አዎ ጌታ ብቻ ኃጢአትን ይቀር ይላል ማንም ማንም አይችልም አንዱ የስነ መለኮት አቋም ልኒዝ ካስፈለገ በዚህ ቴክስት ውስጥ አንዱ ይሄ ነው ጌታ ብቻ ነው የኃጢአት ይቅርታ መስጠት የሚችል ለምን ማንም ሰው ሀጢአት ሲሰራ የተላለፈው የእግዚአብሔርን ትእዛዝ ነው የተበደለ እግዚአብሔር ነው ከዛ ነው ሰው የሚበደለው ከዛ ነው ፍጥረት የሚበደለው ስለዚህ ትክክለኛ ይቅርታ አድራጊ የተበደለ ነው የተበደለ ደግሞ እግዚአብሔር በዚህ ይቅርታ እግዚአብሔር እጅ ላይ ያለ ነገር ስለሆነ መንከራተት የለበትም የሰው ልጅ ከእንትና ይቅርብ ይለኝ እንትና መጀመሪያ መጀመሪያ እግዚአብሔር ምረት ያደርግለት ለአንድ ሰው ዋና ነገር ነው ሌላው የምናየው በእግዚአብሔር ፊት ምንም አይነት ከባድ የሚባል ኃጢአት የለ አሜን በቃ ትንሽ ከባድ ምና የሚባል ነገር የለም በእግዚአብሔር ፊት አሁን በጣም በቃ ለሰው ለማውራት የሚከብድ በጣም ብልም ያለ መቀመቅ ውስጥ ነው ያለው ወንድም አብርሃም አንተ ማወቅም የለብኝ ምን ምንም አልሰራላችሁም በአቅም? ግን አንድ ትልቅ ነገር ተምር ያለው በዚህ ቴክስት ምን ከባድ የሚባል ነገር ለእግዚአብሔር የለም እግዚአብሔር ሁሉን ሁሉን መለወጥ ይችላል የትኛውንም ማጥያት ፎርጊቭ ማድረግ ይችላል ዳዊት ግንዲላ ግንዲላ ትእዛዝ ነው የጣሰው ግን ደፍሮ መጣ እግዚአብሔር ፊት ለምን መረዳቱ ነው መረዳቱ በአይምሮ የሚወጣው ምንድን ነው እግዚአብሔር እግዚአብሔር መሐሪ እግዚአብሔር ታጋሽ እግዚአብሔር ይቅርባ የሚለው ይደውላል በውስጡ በቃ የሴትየዋንም የሰውየውንም የህፃኑንም በኮሚኒቲም ላይ ያመጣሁትን ሼም ይህንን ሁሉ ማንጻት ማጠብ ይችላል ብሎ ወደ እግዚአብሔር መጣ ለዚህ ምንም አይነት ከባድ የሚባል ኃጢአት እግዚአብሔር ይቅር የማይለው ኃጢአት የለም ሌላው ሰይጣን እርጉም ክፉ ስለሆነ ራሱ ሀጢአት አሰርቶ ራሱ ሊከሰን ይቆማል ዘካርያስ ምራፍ ሶስት ካህኑ እያሱ እግዚአብሔር መልክ አጠገቡ ቆሞ ነበረ ሰይጣንም በቀኙ ቆሞ ነበር ይላል ሊከሰው ይላል ቃል በቃል ሊከሰው አልቀረም ከሰሰው እድፋም ልብስ ለብሶ ጥምጣሙን ተመልከት ልብሱን ተመልከት እያለ ይከሰዋል ከዛ እግዚአብሔር እግዚአብሔር ይገስጽህ ቀይሩለት ልብሱን አለ ጥምጣሙንም ቀይሩለት ልብሱንም ቀይሩ አዲስ ንጹህ ልብስ አለበሱ ንጹህ ጥምጣም አደረጉለት ይላል ክብር ለእግዚአብሔር ይሁን ስለዚህ አሰርቶ ሲከሰን የእሱን ክስ እየሰማን ተደቁሰን እድሜያችንን መጨረስ የለብንም አንድ ስህተት አለች ምንድነች ያቺ ስህተት እንዳጠፋን አውቀን እንደበደልን አውቀን እሱ ብለን ከዛ ላለመውጣት የሚደረግ ጥረት ሁሉ አለ አንዳንድ ጊዜ እዛችሁ በቃ ምኖች መድናንኮ ውጣ እየው እያሱ ወጣ ይኸው ዳዊት ወጣ ክብር ለእግዚአብሔር ይሁን መደቆስ ጥሩ ቢሆንም ለዘላለም ተደቆስ የሚል ትምህርት ግን የለም መሰባበር ልክ ነው ተሰባብረህ ቅር የሚል ትምህርት ግን የለም እዚህ ለከሳሹ ከልክ ያለፈ ፊት አትስጡት ዳዊት እንደተከሰሰ እድሜውን ፈጃ አይልም ዲል አረገ ከእግዚአብሔር ጋር ክብር ለጌታ ይሁን ቴዎሎጂ ኦፍ ሲን ስለ ኃጢአት ያለው መረዳት ነው የረዳው ዳዊት ስለ እግዚአብሔር ይቅርታ ያለው መረዳት ነው እንጂ የረዳው ዳዊትን ተሰባብሮ ይቀር ነበር ይዝ ሌላ ሌሰን ንጉስ እንደዚህ ተንከባለው ንስሐ ከገባ እኛማ እኛማ ንጉስ አይደለም ንጉስ ነው እንግዲህ እንዲ አይነት ንሳ ያገባው ንጉስ ነው ስብርብሮ የወጣው እንዲ እንዲ የምንት ይዞኝ ነው ታዲያ እኔ እኔ ኮንፌስ ለማድረግና በእግዚአብሔር ፊት ለመውደቅና ይቅርታ ለመጠየቅ የሚተናነቀኝ ምን አይነት ትቢት ነው ንጉስ እንዲያረገና እግዚአብሔር ፊት ለፊቱ መጥቶ በናታን እንደዚህ ሲለው እንደዚህ ደግሞ አረገ እያለ መጽሐፍ ቅዱስ እያስተማረን የራሱ ጉዳይ ይባላል እንዴ የራሱ ጉዳይ ነው እንጂ ይባላል ሌላው እንደበደለን እና እንዳጠፋን በደንብ እግዚአብሔር ሲነግረን ዝርዝር ንስሐ መግባት እንጂ ሾላ በድፍኑ አያዋጥ ዝም ብሎ አለ በ አንዴ በድያለው ይቅር በላይ እንደዚህ አይነት የለው በደንብ በዝርዝር ወደ አይምሯችን የሚመጡትን ነገሮች ሁሉ ዝርግፍ አድርጎ በእግዚአብሔር ፊት እንዲማርግ ያለው እንዲማርል እንዲማርገል ይህን ደግሞ ባላረግ ማስቤዋለው እንዲም ሆል እንዲም ሆል ፕሊስ ይቀር ነው እ ባለወንዱ በድፍን ምክንያቱም ትኑ ጥፋቱ ሄቪ አይደለም ማለት ነው ልባችን ውስጥ ዝርዝር ሀጢያት ነው እግዚአብሔር ፊት የተናዘዘው መጨረሻ ሌላ ሌሰን በሂሶፕ እርጨኝ ይል ነበር አደለ የዘለያ መጽሐፍ ላይ የዘሆልቁ መጽሐፍ ላይ ሄዳችሁ ትመለከቱ ይሄ ሂሶፕ ለምጽ ለምጽ ገላቸው ላይ በኦል ቴስታመንት ለምጽ ዊኒንግ ነበረው በአዲስ ኪዳን ለምጽ ችግር የለውም ቆዳ ላይ ገላ ላይ ያለ ኬዝ አይደለም በአዲስ ኪዳን በተለያየ ምክንያት ሰው ለምጽ ሊኖረው ይችላል ስለዚህ ከህዝብ መገለል ምናምን የሚባል ነገር የለም በአዲስ ኪዳን ያኔ ግን በኪዳኑ በዛኛው ኪዳን ግን አንድ ሰው በፊቱ ለምጽ ምናምን እንደዚህ ቢኖር በሂሶጵ ይረጭ ነበረ ሰባት ጊዜ እንደዚህ ተረጭቶ ምናምን የሚል ነገር ነበር እና አሁን ዳዊት ፊቱ ላይ ለምጽ ምናምን የለም ነፍሱ ግን በለምጽ ተመታለች እኔ አሁን የሚያሳስበኝ አለ ዳዊት ልብስ ለብሶ ፕሬዘንት ተብሎነ ሰው ፊት መቆም ምናምን ችግር የለብኝም አንተ ፊት ስለሚቆመው ነገር ነው ነው የተሳቀቁት አሁን ሂሶፕ ምናምን ምል ለነፍሴ ነው ነፍሴ ላይ ርጭ ልቤ ላይ እርጭ ላይ እርጭ ላይ ነው እያልኩ ያለሁት ይላል ዛፍ ቅዱስ በጣም በግልጽ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንግዲህ በሂጾፕ የተነከረው ደም ሲረጭ ካነጻ የልጁ የኢየሱስ ክርስቶስ ደም በዚህ በተሻለው ኪዳን የታወቀ ነው ጥያቄ የለውም እና አንፃኝ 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 ምክንያቱም መድኃኒቱ ተቀምጧል ረ በሚከሰስ ህሊና ሶስት ዓመት ከመቆየት ሶስት ቀን በርዘግቶ አንፃኝ አንፃኝና ና ባክህ እንደገና እንደገና ሪስቶር አድርገኸኝ ሳምንት የምናየው ስለ ሪስቶሬሽን ነው ይሄ ሪኮንሲሌሽን ነው ሁ የዛሬው ቴክስ ስለመታረቅ በቃ የታረቀ ሰው ምን እንደሚሆን ደግሞ ይሄ የሪኮንሲሌሽኑ ፕሮፐር ሲካሄድ ሪስቶሬሽን ሲመጣ ሰው ህይወት ውስጥ ምን እንደሚመስል ደግሞ እናያለን ማለት ነው እንጸልይና እንጨርስ